ሰላም ጤና ይስጥልኝ ውድ የሀበሻ ኤክስፓት ቤተሰቦች እንደምን አላችሁ? ከሰዓቱ መረጃዎች ጋር አብራችሁን ቆዩ። የነዋሪዎችን የመንቀሳቀስ ፍላጎትና የኢኮኖሚውን ጫና ከግምት ውስጥ በማስገባት ይመስላል እንግዲህ የተባበሩት አረብ ኤምሬት መንግስት ሞሎች ከነገ ጀምሮ አብዛኞቹ ክፍት እንደሚሆኑ አስታውቋል። ወቅቱ የረመዳን ጾም በመሆኑ የሞሎቹ የሥራ ሰዓት ከቀኑ 12 ሰዓት እስከ ምሽት 10 ሰዓት ማለትም በዚህ ሀገር ሰዓት አቆጣጠር እንደሚሆን ተገልጿል። አዲስ በወጣው መመሪያ መሰረት በሞሎች ውስጥ ያሉ ፋሲሊቲዎች ማለትም የቤተሰብ መዝናኛ፣ ጌም ዞኖች፣ ሲኒማ፣ ጂም፣ የጸሎት ክፍሎች፣ ልብስ መቀየሪያ ክፍሎች፣ የሺሻ ካፌ የመሳሰሉት ዝግ ሆነው ይቆያሉ ሲል ገልፍ ኒውስ ዘግቧል። ወደ እነዚህ የገበያ ሞሎች የሚሄዱ ሰዎችም በበኩላቸው መንግስት ያወጣውን የጤናና የደህንነት መመሪያዎችን ተግባራዊ ማድረግ ይኖርባቸዋል። እነዚህ መመሪያዎችም ተገቢውን አካላዊ ርቀት መጠበቅ፣ ቢያንስ ከፊታችን ወይም ከኋላችን ካለ ሰው 2 ሜትር መራቅ ማለት ነው፣ በማንኛውም ጊዜ አፍና አፍንጫን በማስክ መሸፈን፣ እጅን በጓንት መሸፈን፣ ሳኒታይዘር በአግባቡ መጠቀም ግዴታዎች ናቸው። እንግዲህ በሁሉም ወይም ደግሞ በአብዛኞቹ ሞሎች ደግሞ የሙቀት መለኪያ መሳሪያ ይኖራል ማለት ነው። በየሞሎቹ ያሉ ሊፍቶች፣ ስኬሌተሮች በየተወሰኑ ደቂቃዎች በሳኒታይዘር እና በአልኮል እንደሚሰዱ መንግስት ያወጣው መመሪያ ላይ በግልጽ ተጠቅሷል። በዚህ አዲስ መመሪያ መሰረት እድሜያቸው ከ60 በላይ የሆኑ አዋቂ ሰዎች ወደ ሞሉ እንደማይገቡ፣ እንዲሁም እድሜያቸው ከ3 ዓመት እስከ 12 ዓመት የሆኑ ታዳጊዎችም ወደ ሞል መግባት እንደማይችሉ ተደንግጓል። እንዲሁም የህዝብ ማጓጓዣ የሆኑት እንደ ባቡር፣ ታክሲ፣ አውቶቡስ እንደተለመደው አገልግሎት መስጠት የሚጀምሩ ሲሆን በእነዚህ ትራንስፖርቶች የሚጠቀም ማንኛውም ሰው ርቀቱን በመጠበቅ ማስክና ጓንት በማድረግ እንዲንቀሳቀስ፣ በታክሲ ውስጥም 2 ሰው ብቻ በመሆን መሳፈር የሚቻል መሆኑን፣ የውሃ ላይ መጓጓዣዎች ግን ለጊዜው አገልግሎት እንደማይሰጡ ተጠቅሷል። ሌላው አዲስ መረጃ የመኪና ፓርኪንግን በተመለከተ ሲሆን ይህም ከነገ ጠዋት ኤፕሪል 26 ጀምሮ ከጠዋቱ 8 ሰዓት እስከ ምሽት 6 ሰዓት እንዲሁም ከምሽቱ 8 ሰዓት እስከ እኩለ ሌሊት 12 ሰዓት ድረስ ሰዓቶቹ በዚህ ሀገር በተባበሩት አረብ ኤምሬት አቆጣጠር መሆናቸውን ለማስታወስ ወዳለው የፓርኪንግ ክፍያ የሚከፈል መሆኑን ገልፍ ኒውስ ዘግቧል። በፍጡር ሰዓት ማለትም ከምሽቱ 6 ሰዓት እስከ 8 ሰዓት ብቻ ለ2 ሰዓታት ፓርኪንግ ነፃ ይሆናል። እንደ አርቴ ሐላፊ ገለጻ ከሆነ የሹፌሮቻቸውና የተሳፋሪዎቻቸውን ደህንነት ለመጠበቅ ታክሲና አውቶቡሶች በየቀኑ ሳኒታይዝ እንደሚደረጉ አስታውቀዋል። ሌላው የኢሚግሬሽን ጉዳዮችና የቪዛ አፕሊኬሽን የሚደረግበት የመኖሪያ ፍቃድና ኤምሬት አይዲ የሚታደስበት አመር የሚባለው መስሪያ ቤት ከነገ ጀምሮ ክፍት እንደሚሆን፣ የስራ ሰዓቱም ከጠዋቱ 9 ሰዓት እስከ ከሰዓት በኋላ 3 ሰዓት እንደሚሆን ገልፍ ኒውስ ዘግቧል። ወደዚህ ቢሮ ለጉዳይ የምትሄዱ ርቀታችሁን ጠብቃችሁ ማስክና ጓንት አድርጋችሁ እንድትስተናገዱ ለማስታወስ እንወዳለን። እንግዲህ ውድ አድማጮች ሁልጊዜም ለጤንነታችሁ ቅድሚያ በመስጠት ራሳችሁን እንድትጠብቁ እያስታወስኩ ወደ መጨረሻው መረጃ ያልፋለሁ። የተባበሩት አረብ ኤምሬት የጤና ሚኒስቴር ማምሻውን ባወጣው መግለጫ ዛሬ በተባበሩት አረብ ኤምሬት 532 አዳዲስ ሰዎች በኮሮና ቫይረስ የተያዙ ሲሆን በአጠቃላይ እስከዛሬ በኮሮና ቫይረስ የተያዙ ሰዎች ቁጥር 9813 ደርሷል። በዛሬው ዕለት ያገገሙ ተብለው የተመዘገቡ 127 ሰዎችን ጨምሮ ጠቅላላ እስከዛሬ ከዚህ ቫይረስ ያገገሙ ሰዎች ቁጥር 1887 መድረሱን፣ 7 ሰዎች ደግሞ ባለፉት 24 ሰዓታት በዚህ ቫይረስ ሳቢያ መሞታቸውንና በአጠቃላይ እስከዛሬ ድረስ የሟቾች ቁጥር 71 መድረሱን የተባበሩት አረብ ኤምሬት የጤና ሚኒስቴር የገለጸ ሲሆን እስከዛሬ ድረስ በተባበሩት አረብ ኤምሬት ከ1 ሚሊዮን በላይ የላብራቶሪ ምርመራዎች መካሄዳቸውን አስታውቋል። አብራችሁኝ ስለቆያችሁ ያመሰግናለሁ። ይህን መረጃ ሼር በማድረግ ለሌሎች ወገኖቻችን ድረስ እንድታደርጉ ለማስታወስ ወዳለው መልካም ጊዜ።